የረጅም አመታት የመንገድ መሰረተ ልማት ጥያቄያቸው ምላሽ በማግኘቱ መደሰታቸውን በምስራቅ ጎጃም ዞን የስናን ወረዳ ነዋሪዎች ተናገሩ የጮቄ ተራራን ተንተርሳ የምትገኘው የስናን ወረዳ አረቡ ገበያ ከተማ ነዋሪዎች የረጅም ጊዜ የውስጥ ለውስጥ መንገድ ይሰራለን ጥያቄ በህብረተሰቡ ና በመንግስት ተሳትፎ ምላሽ አግኝቷል ነገር ናቸው የአካባቢ ነዋሪዎች በሰጡት አስተያየት ከ209 አመተ ምህረት ጀምሮ በአካባቢ ውስጥ ለውስጥ መንገድ ባለመኖሩ ሲቸገሩ መቆየታቸውን ና በአሁኑ ወቅት የመንገዱ መሰራት እንዳስደሰታቸው ተናግረዋል በተለምዶ አጠራር አያባት ችግኝ እየተባለ የሚጠራው አካባቢ የመሬቱ አቀማመጥ ታዳፋት የበዛበት በመሆኑ በክረምት ወቅት ለጎርፍ እንደሚጋለጡ ነዋሪዎች ገልጸውልናል 50 በመቶ የሚሆነውን የገንዘብ መጓጮ በህብረተሰቡ የተሸፈነ ነው ያሉት ነዋሪዎቹ ቃሪው 50 በመቶ ደግሞ በመንግስት እንደተሸፈነ ገልጸው በቀጣይ ማህበረሰቡን በመስተባበር ቀሪ የመሰረተ ልማት ጥያቄዎች ምላሽ እንደሚያገኙ ተስፋቸውን ተናግረዋል እንደሚታወቀው እንግዲህ ይሄ የአያባት ችግኝ ወይም ጫካ ተብሎ የተሰጠን ሳይት በ209 የተመራ ነው መሪ ነው ከዛን ጊዜ ጀምሮ የመንገድ ጥያቄ የረጅም ጊዜ ጥያቄ እንደሆነ ይታወቃል ያው ብዙን ጊዜ ጠይቀናል ግን ጥያቄያችን መልስ አግንቶ ያውቅም ዘንድሮ ግን ያው ደስ በሚል ሁኔታ እንደምታዩትኝ እንደተመለከታችሁት በ አስራ ስድስት ማለት ነው እየታረሰልን ገብቶልን እኛም ደስተኛው ነን ተቀብለነዋል ማህበረሰቡም ድንጋ በማንሳትም እንጨት በማንሳትም በራሱ ነው ሁኔታውን የጨረሰው የሚጠበቅበትንም ግማሽ ፐርሰንት ለመክፈል ፈቃደኛ ሆኖ ያው እንደምታዩትኝ በንቃት እየተሳተፈን ያለ ከዚህ በፊት የነበረውን ነገርና አሁን ያለውን ነገር ምንም ሲነዛዘር በተለይ ኢኮኖሚካሊ ማህበረሰቡ በጣም የተጎዳ ነው ምክንያቱም ከገበያ እቃ ገዝተን ለመምጣት የእጅ ጋሪዎች እጥፍ ነው የሚጠይቁን ወላዶች ወይም ነፍሰ ጡሮች አሉ እነሱ ወደ ጤና ጣቢያ ለመሄድ ባጃጅ አይገባም ወይም መኪና ጋሪ ብለው አይገባም ነበረ ስለዚህ በጣም ተቸግረን ነበር ያለ ነው ያው በተለይ ደግሞ ችግሩ በክረምት የባሰ ነው እንደሚታወቀው ተራራማ ነው ቦታው ስለዚህ እናቶች ወይም ደካሞች ወጥተው መግባት አይችሉም ህጻናትን ጨምሮ ወጥተው የሚቆሙበት ስለለ የአማራጫቸ ቤት ውስጥ መቀመጥ ነው ወጥተው እንኳን መንገድ ላይ አይቀመጡም ነበረ ወይም ኳስ እንኳን እንዲሚጫወቱበት ነገር አልነበረም ስለዚህ ለህጻናትን በለው ለደካሞች ወይም ለነፍሰ ጡሮች ለእናቶች አሁን በጣም ምቹ ሁኔታ ነው ብዬ አስባለሁ ስለዚህ እንደ ልባችን ቤታችን ድረስ መጥቶ ባጃጅ መሆን አምቡላንስ ወደ ጤና ጣቢያ ወይም ወደ ቦታ እንሄዳለን ብዬ አስባለሁ ከገበያም እንደ ልባችን መምጣት እንችላለን ማለት ነው ግን ከዚህ በፊት የነበረው ነገር በጣም አስቸጋሪ ነው ግን አሁን ትልቅ ተስፋ ስላለን ደስ ብሎናል ደስተኞችንን በድል እንደሚጠናቀቅም በአሪፉ እንደሚጠናቀቅም ጠጠር ተደፍቶበት ባለሙሉ ተስፋ ሁነን ደግፈ ነው እየተሳተፍን ያለን ማለት ይቻላል ከዚህ ቀደም በጣም አስቸጋሪ ነው ያው ቦታው እንደምታውት እናንተም አቀማመጡ በጣም ተዳፋ ስለሆነ ለከፍተኛ ጎርፍ የተጋለጠ ነበር እና ህብረተሰቡ በጣም በዚህ መንገድ አለመጠረግ በጣም በከፍተኛ ጊዜ ለአምስት ስድስት አመት አካባቢ እየተማረረ ነበረ አሁን ግን ያው ወረዳው ያለውን አቅም በማሟጠጥ ጫራ ከአንድ ጊዜ ሁለት ጊዜ በተደጋጋሚ ያውጥቶ አሸናፊ ለይቶ ወደ ስራ በመግባቱ እዚህ አካባቢ ያለው ህብረተሰብ እጅግ በጣም ደስተኛ ነው ስለዚህ የጠረጋ አሁን በዚህ ልክ እንዳስደሰተን ሁሉ ቀጣይም የጠጠር መድፋት ና የድች መሰራት በከፍተኛ ሁኔታ ያስፈልጋል ስለዚህ ቀጣይ እነዚህን ስራዎች ከተሰሩ ህብረተሰቡ በከፍተኛ ሁኔታ እርካታ አግኝቷል በዚያ ላይ ደግሞ ከተሰራው መሰረተ ልማትም በከፍተኛ ሁኔታ ተጠቃሚ ሊሆን እንደሚችል ባለሙሉ ተስፋ ነ ስለዚህ ያው በየሰፈሩ እንግዲህ አደረጃጀት ተመስርቶ ሁሉም የየድርሻው መወጣት እንዳለበት ይታመናል ያው በአሰራሩ መሪ መዘጋጃ የሚለው 50 ከህብረተሰቡ ፐርሰንት ደግሞ ከዚያው ከመሪ መዘጋጃ ነው ይሄ ሁለቱ ህብረተሰቡ ና መሪ መዘጋጃ እየተናበበ የሚቀሩ የመሰረተ ልማት ቅድም እንዳልኩ ያው መጀመሪያ የመሰረተ ልማቶች የመጀመሪያው መንገድ ቢሆንም ቀጣይ ደግሞ የመብራት የውሃ እና የሌላ ስልክ መስመሮችም ሊያስፈልጉ ይችላሉ እንደ አለው ነባራዊ ሁኔታ ማለት ነው ስለዚህ ህብረተሰቡ የግድ ድርሻውን በመወጣት በኩል ከዚህ ቀደም በተጀመረ በህብረተሰቡ ተሳትፎ ጭምር የግንባታ ወይም የጠረጋ እየተሰራ ስለሆነ ቀጣይም ለሚቀሩ ስራዎች ህብረተሰቡ ያለውን ድርሻ ለመወጣት ምንም አይነት ያመለካከትም ሆነ የአፈጻጸም ችግር ለመፈጸም ይህን ጉዳይ ምንም ችግር አይገጥማል ብዬ አላስብም እንደግሌ ማለት ነው ስለዚህ የመሪ መዘጋጃ ና ሌላዊ መንግስት መዋቅር እንቅስቃሴ ካለ በህብረተሰቡ በኩል ይጎላል ብዬ የማስበው ይፈጠራል ብዬ የማስበው ክፍተትም ይጎላል ብዬ የማስበው ነገር የለም የሚል ሀሳብ ነው ከነበረ ነፍሳ ጦርነቶች ለመጓጓዝ ያስቸግር ነበረ ህጻናትም ለሁሉም አመቻ አልነበረም አሁን ላይ ግን መንገዱ በመጀመሩና አሁን እየተሰራ በመሆኑ ያው ህብረተሰቡ ምኛም ደስተኛ ሁነን ያለን መንገዶች ተሰርተዋል የጠጠር ማንጠፍ ና ሌላው ደግሞ እነዚህ ዲቾች በጣም አዳጋ ላይ ቦታ ላይ ስላሉ ዲቾች ቢሰሩላቸው በመሀል በመሀል ማለት ነው ለአዳጋ ስለሚጋለጥ ይህን መንገዱ ደግሞ በዝቅዝቄት ነው ስለዚህ ያንኛው ቢሰራለት ጥሩ ነው ብያ የረቡ ገበያ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ አቶ አየኑ ደለለ በበኩላቸው በተያያዘው በጀት አመት በከተማ በህብረተሰቡና ና በመንግስት ተሳትፎ 12 ሚሊዮን ብር ወጪ በማድረግ 15 ኪሎ ሜትር የሚሸፍን የውስጥ ለውስጥ መንገድ ለመስራት በቅር ተይዞ እየተሰራ መሆኑን ገልጸዋል የከተማዋን መሰረተ ልማት ለማሟላት የህብረተሰቡ ተሳትፎ ወሳኝ መሆኑን የሚገልጹት ስራ አስኪያጁ በቀጣይም የኒዋሮችን የመብራትና የንጹህ መጠጥ ውሀ ጥያቄዎች ምላሽ ለመስጠት ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል ከተማዋን በዘላቂነት ለማልማትና ወደ ከተማ መስተዳደር ለማሳደግ የሚያስችል ህብረተሰቡን የማነሳሳት ዝግጅት እየተደረገ መሆኑንም አቶ አየነው አየይዘው ገልጸዋል አጠቃላይ በከተማችን የውስጥ መንገድ ስራ ለመስራት ያቀር ነው አስራ አምስት ኪሎ ሜትር አካባቢ የሚሆኑ ነባርና በም የተሸነሸኑ ቦታዎች አካባቢ ላይ በተለይ በርካታ ችግር የነበረበት ና ህብረተሰቡ ከፍተኛ የሆነ አብዮታ የነበረበት በመሆኑ አስራ አምስት ኪሎ ሜትር አካባቢ የሚደርስ የውስጥ ለውስጥ የመንገድ ጠረጋ ስራ ለመስራት አቅደን እየተንቀሳቀስ ን ያለ በዚህ ደረጃም ሲወሰድ ማህበረሰባችን ላይ አሁን እያሳዩ ያለ ተሳትፎ ከፍተኛ ና የሚበረታታ ነው እንግዲህ አሁን ዛሬ ጠረጋ ስራ ነው እየሰራን እንደምትመለከቱት ከዚህ በኋላ የምናደርገው ሌሎች የገርጋንቴ ማልበስ ና ዳምፕ የማድረግ ኖርማሊ ትክክለኛ መንገድ የሚባል ደረጃ እስኪደርስ ድረስ አብሮ ተሳታፊ በመሆን አሁን ያሳየውን ተግባር እንዲቀጥል ማለት ነው ፈልገው እንደ ተባለው የመንገዱ በተፈጥሮ ቶፖግራፊው ደገታማ አካባቢ ከመሆኑ ጋር በተያያዘ በቀላሉ ዲች ና ካልበርት ማየክ ሰራለት ከሆነ በሚቀጥለው ያስቸግራል አሁን በዋናነት እንደ ተቋማችን የያዝ ነው ውቅር ግን ገረጋንቲ ማልበስ እና ዳምፕ በሮሎ እንዲጠቀጠቅ የማድረግ ስራ በመስራት በሚቀጥለው በጀት አመት አንድ እቅድ አድርገን የምንወስደው ከህብረተሰቡ ሳ ፐርሰንት ተሳትፈውን በ እኛ ተቋም በኩል ዲች ካልበርት ለመስራት ዝግጁ ነን ሶ በዚህ ሀሳብ ማህበረሰቡ ልክ አሁን እንዳደረገው መንገድን የመጠበቅ የመንከባከብ መንገድ ለጎርፍ እንዳይጋለጥ የማድረግ ስራ መስራት ሌሎችም ተግባሮች ላይ መንግስት በሚያቀርብለት ጥሪ ራሱም ግንባር ቅድም በመሆን ተሳታፊ መሆን አለበት የሚል ሀሳብ አለኝ ይሄ ለማስፈጸም ያቀድ ነው በመንግስት ደረጃ ስድስት ሚሊዮን ብር አካባቢ የሚጠጋ በጀት ነው የያዝ ነው በህዝብ ተሳትፎ ሀምሳ ፐርሰንት ስለሆነ ስድስት ሚሊዮን በአጠቃላይ ይህንን የያዝ ነውን መንገድ በአስራ ሁለት ሚሊዮን ብር አካባቢ ወጪ የሚሸፍን ስራ እንሰራለን ብለን ነው አቅድን እየተንቀሳቀስ ነው ያለ የስናን ወረዳ ዋና አስተዳዳሪ አቶ ስሜን አዝመራው የህብረተሰቡ በልማት የመሳተፍ አቅም በማሳደግ በመንገድ መሰረተ ልማት የሚነሱ ጥያቄዎችን ለመፍታት ወረዳ ልሞ እየሰራ መሆኑን ተናግረዋል በዚህ አመት የውስጥ ለውስጥ መንገዶችን ለመስራት ወረዳው አምስት ሚሊዮን ብር በጀት የመደበ መሆኑን የገለጹት ዋና አስተዳዳሪው የህብረተሰቡ የምለማት ተሳትፎ በየጊዜው እየጨመረ በመምጣቱ የኒዋሮችን የመሰረተ ልማት ጥያቄዎች ምላሽ ለመስጠት በትኩረት እየተሰራ መሆኑንም ተናግረዋል ቀዳችን የመብራት ስራ ባለፈው አመትም ጀምረን ወደ አራት ትራንስፎርመር እንደ ከተማ አስገብተናል ግን ከተማው ካለው ስፋት አንጻር በቂ አይደለም አሁንም የመብራት ጥያቄ ጠይቀናል ከጠየቅናቸው በገጠር ቀበሌዎች አራት ቀበሌዎች ተፈቅደውልናል የከተማ ማስፋፋትን በድጋሚ ጠይቀናል አልቆምንም እንግዲህ ህብረተሰቡ መታገስ መቻል አለበት መንግስት ሁሉንም በአንዴ ሊያሟላ አይችልም ከውሀ ጥያቄያችንም አንጻር የሰንተራ ውሀ በዘንድሮ አመት በክልል ደረጃ በገጠመው በጀት እጥረት ባይፈጸምልንም በኢመርጀንሲ በጀት ስናን ማርያም ላይ ያለችዋን ውሃ አምጥተን ለህብረተሰቡ ለማዳረስ ና ባሉት ከተሞች ልክ በሙሉ እኳ ባንዴ ባናዳረስ የማስፋፋት ስራ ለመስራት ፕሮግራም ይዘናል ህብረተሰቡ የሚፈልገው ማንቀሳቀስ ነው ማንቀሳቀስ ከቻለ ከዚህ በፊትም በርካታ ስራዎችን ስንሰራ ይበልጠውን ህዝቡ በተከፈተለት ባካን ካውት መዘጋጃ በከፈተው ብር እያስገባ ስራ ስንፈጽም ነው የቆየ ነው አሁንም የማንቀሳቀስ ስራ በተለይ በቀበሌ አመራሮች መንግስታዊ ና መንግስታዊ ባልኮኑ አደረጃጀቶች ተጠቅመን ህዝቡን ማንቀሳቀስ ከቻል እኛ ከመደብ ነው በላይ ህዝብ ያወጣል ይህንን ደግሞ የምናረጋግጠው አሁንም በተጀመሩበት አካባቢዎች ላይ ህዝቡ በህብረት ስራ ማህበር በቤቶች ልማት በተደራጅበት በአካውንቱ በመሪ መዘጋጃት ብር እያስገባ ነው ያለው ስለዚህ ይህንን ማንቀሳቀስ ነው ከኛ የሚጠበቅ በያደረጃጀቱ ንቀሳቀስ ነው ህዝቡ ልማት ወዳድ ነው ስለዚህ ይህንን ልማት ወዳድ ህብረተሰብ ደግሞ አንቀሳቅሰን ስራ መስራት መቻል ከኛ ይጠበቅብናል የሚል ሀሳብ ነው ያለን ይህኛ ማንቀሳቀሻ ቤንዚን ነው የምትቆጠረው ገንዘቧ ምክር ቤቱ በዘንድሮ አመት እንደሚታወቀው ሰፊ የሆነ የበጀት እጥረት ነው ያለበት ግን በበጀት እጥረት ውስጥም ሆነ ሌሎችን ስራዎችን ወደ በኋላ ብለን ቅድሚያ ለኢንቨስትመንት ቅድሚያ ለመሰረተ ልማት ብለን ገንዘብ መድበን እያንቀሳቀስ ነው ይህንን አጠናክረን እንቀጥላለን ብለን ነው የምንወስደው